ታዋቂውና ግዙፉ ዓለም አቀፍ የመገናኛ ብዙሀን ተቋም ቢቢሲ በዘገባው ስለ ኢትዮጵያ ቢያውቋቸው በማለት አምስት ጉዳዮችን አስፍሯል አንደኛ በኢትዮጵያ አንድ ዓመት ጊዜ ውስጥ 13 ወራት ስለመኖራቸው የኢትዮጵያ የጊዜ አቆጣጠር ከአውሮፓውያን 7 ዓመት ከ8 ወራት እንደሚዘገይ ይገልጻል ሁለተኛ ኢትዮጵያ በአፍሪካ ካሉት ሀገራት በቅኝ ግዛት ስር ያልወደቀች ብቸኛ ሀገር ስለመሆኗ የዘገበው ቢቢሲ ጣሊያን በሀገሪቱ ላይ ወረራ ለማካሄድ ብትሞክርም በሕዝቦቿ ተጋድሎ ይህ ሊሳካያ ለመቻሉን ያብራራል ሶስተኛ ራስታ ፈሪያንስ ለአጼ ኃይለሥላሴ ያላቸው ክብርና እምነት ከፍተኛ ስለመሆኑም ቢቢሲ ዘግቧል በ920 የጃማይካው ተጽዕኖ ፈጣሪና የጥቁር መብቶች መሪ የነበረው ማርክስ ጋርቬ በአንድ ወቅት ባደረገው ንግግር በአፍሪካ አንድ ጥቁር ንጉሥ ሥልጣኑን ሲይዝ የአህጉሪቱ መጻኢ ዕድልም ይበራል ብሎ ነበር ከንግግሩ ዐሥር ዓመት በኋላ የ38 ዓመቱ ራስተ ተፈሪ በኢትዮጵያ ንጉስ ሆነው ተሾሙ። ይህ የማርክስ ንግግር እስካሁን ድረስ በጃማይካ የሚነሳና የራስ ትግል መወለድን ያበሰረ ተደርጎ ይወሰዳል። አራተኛ የታቦት ቃል ኪዳን ሀገር ስለመሆኑም ቢቢሲ ያነሳው ሌላ ጉዳይ ነው። ይሄም ጽላተ ሙሴ በአክሱም ጽዮን ቤተክርስቲያን በከፍተኛ ጥበቃ ስር እንደሚገኝ ያስረዳል። ይሄንን ጽላት ማንኛውም ሰው ቢሆን ለማየት አይፈቀድለትም። አምስተኛ ከሳውዲ አረቢያ ውጭ ለመጀመሪያዎቹ የሙስሊም እምነት ተከታዮች መጠጊያና ከለላ የሆነች ሀገር ስለመሆኗም ቢቢሲ አንስቷል ነቢዩ መሐመድ ወደ አቢሲኒያ ስትሄዱ ግፍና በደልን የማይወድና የማይቀበል ንጉሥ ታገኛላችሁ በማለት ለተከታዮቻቸው ያደረጉት ንግግር አስፍረዋል ከዚህ ጋር የተያያዘ ታሪክ ያለውና በትግራይ የሚገኘው ነጃሺ መስጊድ በትግራይ በተካሄደ ጦርነት ጉዳት እንደደረሰበትም ቢቢሲ ዘግበዋል